ቤት በመዋላቸው የሚበሉት መቸገራቸውን ነዋሪዎች ተናገሩ በምስራቅ ጎጃም እነፍሴ ሳር ምድር ወረዳ መርጦ ለማርያም ከተማ አስተዳደር ውስጥ በተለያየ የአገልግሎት መስኮች የተሰማሩ ከመቶ በላይ ዜጎች የኮሮና ተዋሲ ወረርሽኝ ተከትሎ ስራ በማቆማቸው ገቢያቸው ሙሉ በሙሉ መቋረጡን አስታውቀዋል ወረርሽኙ ተከትሎ በተደረገ ክልከላ መሰረት በከተማዋ ከ200 በላይ ወጣቶች የመዝናኛ አገልግሎት ላይ የተሰማሩ የንግድ ቤቶች ተዘግተዋል በዚህም ለንግድ ቤቶቻቸው ክራ እየከፈሉ ገቢያቸው ግን ሙሉ በሙሉ ከተቋረጠ ሁለት ወራት መቆጠራቸውንም ገልጸዋል የዕለት ፍጆታ ወጫቸውን ለመሸፈን መቸገራቸውንም በከተማ ወጣቶች መዝናኛ አገልግሎት ስራ ላይ የተሰማራው ወጣት ዳንኤል አብዬ በነበረው ቆይቶ አብራርቷል እንደ ነዋሪዎቹ ገለጻ ከባለስልጣናት ጋር እየተመሳጠሩ ስፖርት ቤቶች ወትሮንም ህገወጥ የነበሩ የጫት መቃሚያ ቤቶች ና ሌሎች መሰለ የንግድ ተቋማት አገልግሎት እየሰጡ ሲሆን የፑልና ከረንቡላ ማጫወቻዎች መዝናኛ ቤቶች ግን ተዘግተዋል ከተዘጉ የመዝናኛ ቤቶች ባለቤቶች መካከል አንዳንዶቹ በተለያየ የመንግስትና የግል ስራዎች ላይ በተጓዳኝ የተሰማሩ ሲሆን እምብዛም አለመቸገራቸውን ተናግረዋል ከዚህ ውጭ አማራጭ የሌላቸው በስራቸው ሌሎች ሰዎችን የሚያስተዳድሩ ከመቶ በላይ ሰዎች ግን ለከፋ ችግር መጋለጣቸውን የገለጹት ጉዳዩ ለከተማ አስተዳደሩ የመንግስት የስራ ኃላፊዎች ቢያስታውቁም አዎንታዊ ምላሽ እንዳልተሰጣቸው ጠቁመዋል ሌላ ስራ ፈጥረው እንዲሰሩ እንደተነገራቸው የገለጹት ይሁን እንጂ አማራጭ የስራ ዘርፍ ለመፍጠር ቢንቀሳቀሱም ከከተማዋ ፍላጎትና ካላቸው የካፒታል መጠን አንጻር አለመቻላቸውን ከኢትዮጵስ ጋር ባደረጉት ቆይታ አብራርተዋል አቤቱታቸውን ባህር ዳር ለሚገኘው የክልሉ መንግስት የስራ ኃላፊዎች ለማቅረብ አስበው የትራንስፖርት ወጫቸውን ለመሸፈን በመቸገራቸው እንዳልተሳካ ገልጸዋል መንግስት ስራውን የሚቀጥሉበት እድል እንዲያመቻች ወይም የለፍጁታ ወጫቸውን የሚሸፍኑበትን ድጋፍ እንዲያደርግላቸውም ጠይቀዋል ታኢትዮጵስ ጋዜጣ የተወሰደ